በኢትዮጵያ ጉብኝት እያደረጉ ያሉት የጀርመኑ ፕሬዚዳንት የኢኮኖሚና ማህበራዊ ጉዳይ አማካሪ ዶክተር ዮናስ ሹቤ የተመራው ልዑካን ቡድን ከኢኖቬሽንና ቴክኖሎጂ ሚኒስቴር የስራ ኃላፊዎች ጋር ውይይት አደረገ። ታዋቂው የሲመንስ ኩባንያን ጨምሮ 6 አባላት ያሉት የጀርመን የልዑካን ቡድን በኢትዮጵያ ገበያ ውስጥ መሳተፍ እንደሚፈልግም ነው በውይይቱ ወቅት የተነሳው። በተለይ ደግሞ ጀርመን በምትታወቅበት የቴክኖሎጂ ዘርፍ ኩባንያዎች በኢትዮጵያ መዋለ ንዋያቸውን እንዲያፈሱና ሞያዊ ድጋፍ እንዲያደርጉም ጥሪም ቀርቦላቸዋል። የልዑካን ቡድኑ መሪ ዶክተር ዮናስ ሹቤ በውይይቱ ላይ የጀርመን ባለሀብቶችና ኩባንያዎች በኢትዮጵያ ኢኮኖሚ ውስጥ ለመሳተፍ የሚያስችላቸው ብዙ እድሎች መኖራቸውን ተናግረዋል። There's a lot of good news actually to take back to the Germany to take back to the German በጀርመን ለሚገኙ የቢዝነሱ ማህበረሰብ ብዙ ጥሩ ዜናዎች አሉን። በኢትዮጵያ ያለው ለውጥ አብሮ ለመስራት ዝግጁ መሆን ሀገሪቱን ለማሳደግ ያለው መንፈስ ከዓለም አቀፍ ድርጅቶች ጋር ለመስራት ያለው ዝግጁነት የሚያስደንቅ ነው። በውይይታችንም የጀርመን ካምፓኒዎች በኢትዮጵያ ገበያ ውስጥ ለመሰማራት በሚችሉበት ሁኔታ ላይ መክረናል። ይሄ ደግሞ የሁለቱን ሀገራት የኢኮኖሚ ግንኙነት የሚያሳድግ ነው። በኢትዮጵያ በግብርናው ዘርፍ የተሰማሩ የጀርመን ባለሀብቶች በስራ ሂደት ያጋጠሟቸውን ችግሮች ማንሰቷል። በተለይ የገበያ መረጃ ማግኘት የሚያስችል አሰራር አለመኖርና በግብይት ሰንሰለቱ ውስጥ ያሉት ተሳታፊዎች መብዛት ዋነኛ ችግሮች ናቸው ብሏል። እንደዚህ አይነት ችግሮችን ለመፍታት የኤሌክትሮኒክ ግብይትና ክፍያ እንዲሁም የገበያ መረጃ ስርዓት በመዘርጋት ችግሩን ለመቅረፍ እየተሰራ መሆኑን የኢኖቬሽን እና ቴክኖሎጂ ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ ገልጸውላቸዋል። ኢትዮጵያ ውስጥ ኢኮመርስ እና ሞባይል ፔመንት ኢፔመንት ሲስተሞች ሲጀመሩ እነዚህ ሁሉ እንደሚፈቱ ወላይታ ሶዶ ሆኖ ቀጥታ አዲስ አበባ ላይ መሸጥ የሚችልበት ኢንቫይሮንመንት በኤሌክትሮኒክስ ግብይት ስርዓት እንደምንለውጥና እንደምንጀምር ይሄ በጣም በጣም ጥሩ እንደሆነ ጥሩ ጅማሮ እንደሆነ እንዲያውም ኤክስፔክት ልክ እንዳደረጉት አሁን ያለው ለውጥ ያለ ኢኮመርስ እና ያለ ኢፔመንት እንደማይሳካ እነሱም ስለሚያውቁ ይሄ መጀመር ለመጀመር መቃረባችን በጣም ጥሩ ሁኔታ እንደሆነ ወስደዋል። እንደ ሪፖርተራችን ጌቱ ላቀው ዘገባ በውይይታቸውም የጀርመኑ ሲመንስ ኩባንያ በኢትዮጵያ የቴክኖሎጂ ማዕከል ለመገንባት ማቀዱና እንደዚሁም ደግሞ አይኤችኬ የተባለው የቴክኖሎጂ ጥቃቅንና አነስተኛ ማህበር ደግሞ ቢሮውን በኢትዮጵያ ለመክፈት ከሶስት ሳምንት በኋላ ከፍተኛ ልዑካን ቡድኑን እንደሚልክ ማስታወቁ የውይይቱ ፍሬ ሆኗል ብለዋል ሚኒስትሩ። የጀርመንን የቴክኖሎጂ ጥቃቅንና አነስተኛ የሚያመጣ ማህበር ስለሆነ ይሄም እንደ ትልቅ በጣም ደስ የሚል ነገር ሆኖ አግኝተነዋል። በአጠቃላይ በቴክኖሎጂ ትራንስፈሩ በተለይ በጥቃቅንና አነስተኛ ከፍተኛ የሆነ ቁጥር ያለው የጀርመን ካምፓኒዎች ኢትዮጵያ የሚመጡበት በቴክኖሎጂ ዘርፍ የሚሰማሩበት የተለያዩ የሚያነሳቸው ነገሮች አሉ። እኔ እየተፈታ እንደሚሄድ ተነጋግረን በብዙ ለመምጣት ፈቃደኛ እንደሆኑ አይተናል። ይሄ በጣም ጥሩ ነገር ሆኖ አግኝተነዋል።